ግሪ መቅዲስ ከመጨረሻ እስካሁን ድረስ ከኛ ጋር ስትሰራ ቆይታ ነበር አሁን ብሩክ ይባላል ብሩክ እሺ ሰላም አዲስ እብድ ነኝ ጭኒ እዚ ያለቹ አንበሳ ግቢ ያለቹ ቀጭኒ አክስቴ ነች ስታድግ ምን መሆን ነው የምፈልገው የለም እንኳን ዮኒ ማኛ አይደለ ፌክ ዮኒ ማኛ እንኳን አካውንቴ እንዴ አረ በፍጹም እንዴ አንተ ገና ትንሽ ያልፍሬ አይደል? ሰላም ጤና የተከበራችሁ ዩቲዩበራችሁ ቻናሌ ቢትሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ወዲቶም ነኝ። ዛሬም እናንተ ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። እነሱ ላይ እንግዲህ ሪአክት እናደርጋለን። አብረን እንስቃለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከመጨረሻ መመልከት ብቻ ነው። ቪዲዮውን ከመጀመራችሁ በፊት ቤተሰቦች ሁላችሁም የተለመደችው ላይክ እንዳትረሳ፣ የሰማችሁን ሐሳብ አስተያየት ኮሜንት ላይ አስቀምጡልኝ። ቪዲዮውንም ለወዳጅ ዘመዶቻችሁ ሼር ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ ሆናችሁ እናንተም ቻናሉን ሰብስክራይብ አድርጉ። መልካም ቆይታ ይመቻችሁ። ለንጋረክማ እኛ ቤት ሽሮ ምን እንደሚባል ታውቃለህ? መታለቃ ስጋ ወጥ ምን ሊሆን ነው? ጀነራል ነው እኛ ቤት። ኑሮ እንዴት ነው? አረሽ እዚህ ላይ ፊትጣለ። በምን እንደሚወጣ በመሰራል በእግሩ ዳዴ እያለ ወጣ። እንዴት ማለት አልገባኝም። ጤፍ 1 ኪሎ 130 እሺ ግማሽ ኪሎ ሩዝ እና ማካሮኒ 50 ብር ግማሽ ኪሎ ቲማቲም 25 ብር እንዴ ነው ግን ታዲያ ሰው እየኖር ያለው እግዚአብሔር በሰጠው ጸጋ እውነት ነው እውነት ነው በሱ ጸጋ ነው እየኖርን ያለ ነው ብሩክ ይባላል ብሩክ እሺ ብሩክ ሰርግ አለብንና ሜካፕ መሰራ ፈልጌ ነበር ምን አይነት ድምጽ እንዳላት አንተ አዎ ወንዶን ተራ አይደለም ፊቴ ላይ ሁለት ጠባሳ አለና ባማቶቼ ዘንድም ተቀባይነት እንዳገኝ ከሷ በላይ ነው ቆንጆ መሆን ፈልገው ማለት ትንሽ ፊቴ በሆነ ሰዓት አደጋ ምክንያት እንትን ብሎብኛልና እሱ በእውነት አማቶቼ በጣም ከባድ ናቸውና ባባይህን አሳመር በቃ መልኬስ እንዴ የጠባሰው ጉዳይ ምንም አይሆንም ሜሪ ሄሎ ሄሎ ዘው ቀየረሽ እንዴ ምንሽ ሜሪ እኔ ነኝ የሰጠሁት እኔ ነኝ ስልክሽን የሰጠሁትና ትንሽ እኔ ሂዊ ይባላል ምሳሪ በቦታ መጥቼ ሰርፕራይዝ አረግሻለሁ። እሺ ሄሎ አ ሰላም ሆነ ነው ማለት ወይ ሁሉ ጊዜ ሆኖ የምደውል ታረላላ ብላችሁ ታውኝ አጥፋው ቁጥሩን አንጎላ አንቺ አታጠፊውም ዳውሪሱ አ ዳውሪሱ ዝለታ ታረጂም እንዴ እሺ ሰላም አዲስ እብድ ነኝ አማኑኤል ሆስፒታል የት ነው ብዬ ስጠይቃቸው እሺ ቲክታክ ላይ ግባ ብለው እና አዲስ ተመዝጋቢ ነኝ እንደምትመዘግቡኝ ባለሙሉ ተስፋ ነኝ ለማዳ እብድ ነኝ ካልነኩኝ አልነካም ኦኬ እብደትን አድቫንስ ለማድረግ ትክክለኛ ቦታ የእብዶች መናሪያ የሆነበት ነው የመጣ ቆሎ ተቆላ ካልን ወጥ ምን ሆነ እንላለን ታቦካ አይ አቤት አሬ አዙልኝ አሬ የሆነ ነገር ያብካ ወጥ ሲቦካ ለማሰብ ራሱ ይከብዳል አንተ አታገባም እንደ አንተ እድሜኮ በጣም ይሄ እሺ ማግባት አልፈለኩም ባክ ብዙ ሰው ጠይቆኝ እንቢ ብያለሁ አረ ባክ ማን ማን ጠየቀ ፋዘርና ማዘር ናቸው ባክ ዝም ብሎ አግባ ይሉ ምጭ ቆሚ ለመርቅሽ ተቀበይኝ እማ ህይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ ድሜ ላንቺ ያላየሁት የለም አንገትሽ ራስሽን ችለው ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ትንቢትሽ ፈጸም ከመሬት
عليكم لزلالم سلام تقاب دستا يتايب شالم. واو بلانال واو بلانال اونت لمن ناگر تدار وساي نگر نو تدار وساي نگر نو ሁለት ሆነ ገብተህኮ 3 ምትሆንበት በርግጥ እንደ ሰውየው ቅልጥፍና 4ም 5ም ትሁን ትችላል ትዳር ግን ወሳኝ ነገር ነው እንደኔ ደስተኛ መሆን ከፈለጋችሁ ትዳር ያዙ እኔ አሁን ደስተኛ ነኝ በትዳር ይተመልከቱ ደስተኛ ነኝ ወጣቶችን አግቡ ማለት ተፈልጋለሁ አግቡ ትዳር ወሳኝ ነገር ነው ይሄው አሽቃበትኩ አንዲ ተኝ ሃይሊ ሃይሊ እንዲስል አይቻለሁ በህልሜ እጥኒ እዚህ ያለችው አንበሳ ግቢ ያለችው ቀጭኔ አክስቴ ነች ዛን እንደ ነበረች ስፖርት ይሰራል እንደ ሰው ልጅ ማለት ነው በቃ ዳውታ ኩሻፕ ይሰራል በዚህ አጋጣሚ እዚህ ሀገር እንግዲህ ከቆየው ምርጫ መወዳደር ፈልጋለሁ የኢትዮጵያ ብሔራዊ የምርጫ ቦርድ መስፈርቶችን ያላሟሉ ሁለት የፖለቲካ ፓርቲዎችን ሰረዘ። በፊትስ እንደው ጀማሪ ብድ ነበር አሁን ግን እየባሰበት ነው ይሄ ሰውዬ ወደ ሚዲያ መወሰድ ሳይሆን ወደ ጸበል ወደ አማኑኤል መወሰዱ ነው የሚሻለው ይሉሃል ያበዳችሁት እናንተ እብዶች እንደሆናችሁ ነው የሚረዳው እብድ እንድቀና ያደረከኝ የመጀመሪያው ሰው ነው አንተ የእብድ ተምሳሌት ነው አሳዳጊ በጣም ጋጦጥ እንደሆነ ልሰማው ነግራችን ላይ ስጋ ዘመድ እናቴን እና አንተን እኩል የማየት ችሎታለኝ ምገርም ሆኖ በእናታች አንድ ብር ያር ግጭት ውስጥ ይገባል ምንድነው የሚያጋጭህ አንድ ብር ለምሳሌ ሰዎችን በጣም ይሞልጫል ይሰድባል ብሄር ተኮር ላይ ያወራል ረዘመ አጠረ ወፈረ ለምቦጭና ይሄው እንደዚህ አፍንጫ እስኪዘረጥጥ በልብተኝተ ታግበሰብሳለ ምኑንም ምኑንም ይሄው ነበር መስልክ አየበዛ ራይድ ነው አቦ አሁን አት ይወሪነሽ ቦሊ ያት ቦሊ ነግቢሽ 2000 ብር አራ መቶ ብር እንዴ ይሄው እሺ እናት ቦሊ 2000 ብር ቦሊ ደሞ 400 ብር የነሽ ቦሊ ምንድን ነው ተመረቀው ወተር ኢንጂነሪንግ ኦኬ ስለዚህ ወተር ኢንጂነሪንግ ስለምንድን ነው የሚያጠናው እኔ ምን ነገረኝ ጥያቄ ልጠይቅህ ስታድግ ምን መሆን ነው የምፈልገው? ስታድግ አይ ዘመድ አንተ ለምጭ በለምን አድርጋለሁ አቡ አረ ሰው ግድ የለው ባሻ ምሳክ ምን ነው አንጃን አረ አረ ዝንዬ ባላሽ የምበላሽ አረ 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 አይ አዲስ የቲክቶክ ትሬንድ እኮ ነው እንደዚህ እንደዚህ አንቺን ያላረው ምንድነው ሰውሮች እንዴ ነው ነው ትልቅ ሰው አይደለም እንዴ ምንድነው ልብስ የለም ማን ነው አዲስ ትሬንድ ነው ወይ ብቻ ልብስ አንቺ አዲስ ትሬንድ ነው እጂ ወንጀል ነው የለም እንኳን ዮኒ ማኝ አይደለም ፌክ ዮኒ ማኛ እንኳን አካውንት የለም እንቀቅ የሰው ሃይማኖት እንዳትነካ ዮኒ ማኛ አካውንት ተዘግቶ ጂጂክያ ሰለብሬት ያደርጋል ምትንዳት ወጣ መንግስትን ከፈለክ ታች ካሁን በኋላ ፎን ነው ፎን ነው ፎን ነው ፎን ነው ፎን የለም አሁን የሃይማኖት የሚያስከብሩት ሙስሊሞች ናቸው የክርስቲያኑንም የሙስሊሙንም ሁሉንም ሃይማኖት የሚያስከብሩት እና ሙቢያል ይታባታች ሞራልሽ እኮ ነው የሚወድቀው ነብስ አንድ ሚሊየን ሰይጣን ለከ ይናፍቃል ሰይጣን በጣም ነው የሚናፍቀው ዙርሽ ሞጣው አዝኖ ቁጭ ብሏል እንደዚህ ዘፈን ይዘፍና እንዴት ይያለ ወይ ዙር አንድ ሰው ይለ አንድ ሰው አንድ ሰው ጂጂኪያ እንግዲህ ያው የዮኒ ማኛ አካውንት ምን አርጎ እንደሆነ አላቀም ተዘግቶበት በቃ ሰለብሬት ሲያረገሽ ነው እንዴ ቺክ እቺንማ ጀዋሏን አቀበላለሁ ዛሬ አማማዬ ቀሽቶ ከግር ጥፍርሽ አስከራ ጠብስ አንዴ ነው መጣምሪ እንዴ አባኔ እናልፈልግም ታባረንም ሰሰል አጂ አረ ማርጊኒ አረ ቸኮሌቱ አመለሽ አንቺ ማረከ እንዴ ምንድነው እንዴ አረላ እንዴ ስልክል ቀበለች ቻፓ ይመችሽ እዚህ ላይ ደሞ ጀዋለሽን በጨምሪልኝ ሹገር ወንሽልኝ ማለት አይደለ ሁለት ጓደኛ እስከመጨረሻ ስሙት ቤተክርስቲያን ቁጭ ብለው
አንደኛው ጀለስ ቄሱ ምገርም ቆንጆ ሚስታለቻቸውና በጣም እንወደዳለንና አሁን ደውላልኝ እሷ ጋር ሊል ነውና ከቅዳሴ በኋላ ቄሱ እንዳይመጡብን ቦር ያዛቸው እንደምንም በለይሏል አረ ለጓደኛ ያለው እንኳን ያሳሰበም ይሏልም ከዛ ይሄዳል ከዛ ቄሱ ጨረሰው ሲወጡ ጓደኛየው ሄዶ አባ እንዲ ነው ቅብጥርጥር ሲያረግባቸው ኮስተር ብሎ ምን ሆነ ነው እንኳን ለምን በተከላት ተናገረም ይሉታል ከዛ ከነከነው ንሳ አድገባ ነበር እናናለና ከነከነውና አግራቸው ሲወርቁ አባ ይቀርበሉኝ ማይሆን አጥያት ሰርቻለሁ ጓደኛዬ ከርሶ ሚስት ጋር ሊማግጥ ሄዶ እርሶን ያዝልኝ ብሎ ይነዋላቸው ተነሳን ተሞኛሉት ቄሱ በልበል ሂድ ራስ ሚስት ጋር እኔ ሚስቴ ከሞተች 5 አመት አልፏል ጀለሴ ለዘረ ጓደኛዬ ሰው እውነት ነው ከእንደዚህ አይነት ጓደኛዬ ይሰውረን ጓደኛችሁ ማን ነው አንተ መጥፎ ጸባይ ነው ያለብህ ስታወራ መጥፎ ነገር አስመስል አታውራ አረ እኔ በእናትህ እንደዛ አላደርግም እንዴ እሺ እሱን ተው አሁን የት ነህ ሐኪም ቤት ነኝ እንዴ ምንድነው ምን ሆነ ነው አክስቴ ልጅ ነው መብላታችን መራመድ አይችልም ወይኔ እና ምን ነው ዶክተሮቹ በሰላም ይወጣል ገና እኮ መወለዱ አንኮሷም የመላት ሺቲ ትዳር ልጆች ምንድነው ትዳር የለኝ ምንድነው ሸጋው እንደላጤ እንደሱ ማደረም አሁን እንደ እግዚአብሔር ፍቃድ መጨረሻውን የሚያቀቁ እግዚአብሔር ኦፊሻል አላወጣሁትም ግን ጮኛለች ኦናይስ ጮኛለች እንደኔ ወደ ሀገር እስክትሰበሰብ ነው የምጠብቀው ከሀገር እጪ እመላለሳለች ብዙ ሰብሰብ ካለች ወዲያው እናንተን አጅቤ እንዴ ነይ እና ሰብሰብ አድርጊ በስተርጅን እንዳይባልችን ይጂ ኧረ በፍጹም እንዴ አንተ ገና ትንሽ ያልፍሬ አይደል እውነት አንድ ፍሬ ማዘርና ፋዘር እንግዲህ አንድ ፍሬ እየተባባሉ ነው እኛ ምን እንባል በቃ እኛማ ምን ሲሶነና አይደል የሩብ ግማሽ ምናምን ስፔል ናውሌጅ ናውሌጅ ሚሎን ስፔሊንግን እያንዳንዱን ንገረኝ ናውሌጅ ኤን ናውሌጅ ስፔሊንግን ከመጀመሪያ ጀምረ ስሙት ናውሌጅ ያለቹ እሱም ደግሞ ናይን እኮ ነው የሚጀምረው ኦኬ ኤን ኦ ኦኬ ኤል ኦኬ ኤ ጂ ኢ ወደ ሁለተኛ ድልስተ ኖሌጅ ስቃለው እንዴ ተለቆሚንግ እኮ መከ ኖሌጅ ኖሌጅ ኤን ኦ ኤል ጂ ኢ አንቀ ጫማም ግድ የለም ቆይ ግድ የለም ወዳጆቼ ምረቃ ላይ እኮ ነው ለዩ ሚሎ ዘፈን በትልቁ ተከፍቶ እየሰማችሁ ነው አይደል ላይክ እየቀለዱም አይደለም የምር ነው እሷም ስትጠይቅ ናውሌጂ እሱም ናውሌጂ ብሎ ኤን ኦ ኤል ጂ ኢ ያለ ነው አሁን ነው መሄድ እውነት አንዱ ወዳጁ ነጭ በነጭ ለብሶ ጋውን ደርቦ ሲያየው ዛሬ የከብት ሐኪም መስላል ሲለው ባለ ጋውኑስ ምን ነው አሞሃል እሱ ግን አይጣፍጥም በጣም እኔ እንደዚህ አይነት ጥብስ በህይወቴ በልቻለሁ በህይወቴ በጣፍጥ ደሞ ሲጨምሩልንስ 1 ኪሎ አዘን 2 ኪሎ ጨምሩልን እኔ ምን አይነት እኔ ዛቤት ሱሪያንም በዛው ይሁን ዛቤት እንዳል ፈጣ ወይ ያያ ተሸከሚ ተሸከሚ ይያለኝ ነው ልሸከም እኔንም እኮ ፈርቼሽ ነው እንጂ ይያለኝ ነው አረ ባክ በእውነት ከመጀመር
ውጪ አንድም ሳይለወጥ ይኸው እኛ ረጀን ዘመን ሲለዋወጥ አስካለ ኧረ ተይኝ አስካሉ ኧረ ፍቺ አስካለ ኧረ ተይኝ አስካለ ኧረ ፍቺ ነው ቪዲዮ ተልኮልኝ ነው እንዳልከን ታቆታላችሁ አይደል ክለብ ውስጥ የሌለ ግጭት ተፈጥሯል አይ ተዝው አካባውነት ሽሻውም ደቀ ብሏል ተለስኮ አላ ተደብቋል ባር ነው ጭራለብኝ ሀገሩ መግዲዬ በዚህ በጣም ጭራ ያለብኝ አዎ ግን መግዲስ ከመጨረሻ እስካሁን ድረስ ከኛ ጋር ስትሰራ ቆይታ ነበር አሁን ግን ደካከመኝ ቀኔም እየቀረበ ነው ብላለች ረፍቶታለች መግዲ ስለዚህ ዛሬ እኔና አንተ ብቻችንን ነው ወነስ ነው መግዲዬ ግን በጣም እናደንቃታለን እስከመጨረሻው ድረስ አብራን በስራ አሳልፈ ስለዚህ መግዲዬ እንግዲህ ማቤቴ ትቀርብሽ ቻሪ ያሰማን መቅደስ ደበሳይ እንግዲህ ያው ከስራ ረፍቶስዳለች ያው ነፍሰ ጥሩ እንደሆነች ይታወቃል ያው ቀኗ ስለደረሰ እንግዲህ ረፍቶስዳለች ፎቶሹት ሁሉ ነበር አዎ ወደ ጎን ተደግፎ እስቲ ሳይ ውይ ይበናት ከዚህ ወደ ቦታ ትነሽን ፎቶ ሲያምር አይ ከተነሳውም ግን የት ልነሳ የት መከረ ከዚህ ተሻለ ልብስ ከያይ ከተነሳ ያላስሩ ስቲዮ ዲቻሎ ኑሮ እየመረረን ሰሞ ሆነ ዳኖ ብላለች ትመሰላችሁ እዚህ ቪዲዮ ላይ ገረመኝ ማለት ነው እንዴት ነው ይሄ ሁለት ጓደኛሞች ሆነው አሁን እሱ እኮ ያኛው ገብቷል አይደል ወይ አስወጣው ወይ ነው ረብሻለው ነው ማለት ከቀረን አብረን እንቀር ነው እሱን ካስገባው ደግሞ እኔን አስገባኝ ነው ራሱ ላይ ሳይሆን ጓደኛው ጋር ነው ነገር ቤተሰቦች ለዛሬ ጀላችሁ የመጣው ቪዲዮ ይሄን ይመስል ነበር እንዴት ነበር ሐሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ ቪዲዮውን ላይክ ላይክ አድርጉ ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በቀጣይ ባሪ ቪዲዮ መጣለሁ እስከዛው ሰላሙን ጤናውን አብስቶ ይስጣችሁ ቻው